የኢየሱስን ስም አንተ ካስቀመጥክበት የማይሆን ስፍራ አንሳው። የክርስትናን ጸሎት ከድግምት የሚለየው በመንፈስ ቅዱስ ስለሆነ አንተ ስለወደድካት የእግዚአብሔር ፈቃድ ይመስላል። የማይጸልይ ሰው መንፈሳዊ የጤና መታወክ የገጠመው ሰው የደከማችሁ አላችሁ፣ ይፈጸማል። የጣልከውን ጸሎት አንሳው። ቀንህን የሚያበራልህን ነገር ነው ምነግርህ። ስራ በዛብህ፣ ስራ ሲበዛብህ የጸሎት ሰዓትን መጨመር ነው እንጂ ያለብህ መቀነስ የለብህ። ያው አማራጭ አለ ሌላ። እግዚአብሔር ይሰጣል። እግዚአብሔር ሲሰጥ ቆንጥሮ አይደለም የሚሰጠው። ከቂም ጋር ከበቀል ጋር መንፈሳዊ አገልግሎት የሚሰጡ ሰዎች ራሳቸውን እያጠፉ ነው፣ እየጎዱ ነው። ምንም ነገር ኦፕሬት የሚያደርግበት የተቀባ ስም ኢየሱስ ያድናል። መንፈሳዊ የጤና ቀውስ ውስጥ ያለ ሰው የጸሎት ሰው ነው ብሎ አውቆላችሁ፣ እግዚአብሔር ግን የማያውቃችሁ ሰዎች ተመለሱ። ዛሬ ስለ ጸሎት ነው የምንማረው። ጸሎትን አስተምረን በሚል ርዕስ ልንሰራለት እንችላለን። ጸሎትን አስተምረን። እስቲ ተናገሩት፣ ጸሎትን አስተምረን። እግዚአብሔር ይመስገን። ዛሬ ስለ ጸሎት ነው የምንማረው። በማቴዎስ ወንጌል ተጽፎ ወደሚገኘው የጸሎት ስርዓት ደግሞ ስናልፍ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 6 ቁጥር 9 እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን፣ የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። እግዚአብሔር በጎ ስለሆነ ሰዎች ከእርሱ ጋር የሚገናኙበትን፣ ሰዎች ከእርሱ ጋር የሚያወሩበትን፣ ሰዎች ከእርሱ አንዳች ነገር ኢምፓርት የሚያደርጉበትን መንገድ አሳይቷል። እሱም ጸሎት ይባላል። ስሙ ይባረክ። እስኪ ጸሎት መልካም ነው በሉ። ጸሎት ደግ ነው። አዎ። እና ጌታችን ይሄን ጸሎት ለደቀ መዛሙርቱ አስተማራቸው። ለደቀ መዛሙርቱ ጌታ ኢየሱስ ጸልዩት ብሎ ያስተማራቸው ጸሎት ብሉ ፕሪንት ነው። የጸሎት መርህ ወይ ደግሞ መመሪያ፣ ማናችንም ብንጸልይ ከዚህ ጸሎት ውጪ የሆነ ጸሎት ልንጸልይ አንችልም። ለዚህ ደቀ መዛሙርቱን ጌታ ኢየሱስ እንዲህ እያላችሁ ጸልዩ ብሎ አስተምሯቸዋል። ጸሎት ምንድን ነው? ጸሎት የሰው ልጅ ወይንም አማኝ በመንፈሱ በነፍሱ በስጋው ወደ አምላኩ የሚቀርብበት መንገድ ሲሆን ይህም ከፈጣሪው ጋር ያለውን ጥብቅ ግንኙነት ያሳያል። በሁለተኛ ደረጃ ጸሎት በውስጡ ህብረትን፣ ምስጋናን፣ ስግደትን፣ ንስሐን፣ ልመናን፣ ምልጃንና መንፈሳዊ ውጊያን ይዟል። በሶስተኛ ደረጃ ጸሎት መጸለይ ያለበት ጸሎትን ሁሉ ወደሚሰማ ሰምቶም ወደሚመልስ ልዑል እግዚአብሔር በመንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም ለገናናው አብ ነው ጸሎት የሚቀርበው። ጸሎትን የሚከለክሉ ሁለት ዋና ዋና ነገሮች አሉ።
በእነዚህ ነገሮች ውስጥ ያለ ሰው ፈጽሞ ጸሎት መጸለይ አይፈቀድለት ይከለከላል። የትኞቹ ነገሮች ናቸው እንዳንጸልይ የሚከለክሉን? አንደኛ ጥርጥር ወይንም አለማመን። አለማመን ጸሎትን እንዳንጸልይ ይከለክለናል። ምክንያቱሳ የምንጸልየው እኮ ጸሎታችን ይሰማልናል ብለን። ይሰማልናል ብቻም ሳይሆን የሚሰማ ሰምቶም ደግሞ የሚመልስ በዙፋኑ ላይ አለ ብለን። ይህ ደግሞ ትልቅ መደላደል ነው። ሰው ይሄንን ካላመነ ወደ ማን ነው የሚጸልየው? ለምንስ ነው የሚጸልየው? ስለዚህ ጥርጥር በውስጡ ያለው ሰው ወይ የማያምን ሰው እንዲጸልይ አይፈቀድም። ቢጸልይም አይሰማም። የያዕቆብ መልእክት ምዕራፍ 1 ቁጥር 5 ከናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለርሱም ይሰጣዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ወዳጆቼ ይህ በጣም መሰረታዊና የጸሎት ህይወት ውስጥ ያላችሁ ሰዎች አንደርላይን እያደረጋችሁ ለታጠኑትና በውስጣችሁ ለታስቀምጡት የሚገባ ቀዳሚ መልእክት ነው። ከናንተ ግን ማንም ጥበብ ቢጎድለው አለ። ጥበብ ፓኬጅ ነው እንጂ በውስጡ ልዩ ልዩ የህይወት ስርዓቶች አሉ። ልዩ ልዩ መንገዶች አሉ። በዋነኛነት ግን ጥበብ ተብሏል። እናንተ በየትኛው የህይወት መስመር ላይ ነው የተቸገራችሁት? በየትኛው የጥበብ አቅጣጫ ነው የመፍቻ ቁልፍ የምትፈልጉት? ብቻ በአንዳች ነገር ጉዳይ መለኮታዊ እርዳታ ስንፈልግ እንጸልያለን። የጎደለው እንዲሞላ ነው። የጠፋው እንዲገኝ ነው። በእኛ አቅም ሊሆንና ሊደረግ የማይችለው ነገር እርሱ እንዲያደርግልን ነው። ስለዚህ ከናንተ ማንም አለ በቃ ጥበብ የጎደለው ቢኖር አለ የመጀመሪያው ስቴፕ አይንቀፍ አለ። አይንቀፍ ማለት የተቀበሉትን ሰዎች አይንቀፍ፣ የሚጸልዩትን ሰዎች አይንቀፍ። እሱ በስውር ሊከፍለው ከሚችለው አባቱ ጋር ብቻ ይነጋገር። ለምሳሌ አንተ የምትፈልገው ነገር ጠይቅ እንጂ አንተ የምትፈልገው ነገር ለማግኘት ብለህ አጠገብህ ያሉትን ሰዎች በማሳጣት፣ አጠገብህ ያሉትን ሰዎች በመንቀፍ፣ በከተማ ውስጥ ያሉትን ሰዎች ዝቅ ዝቅ በማድረግ በእግዚአብሔር ፊት አትናገር። ይህ የክርስቲያን ጸሎት አይደለም። አንተ የምትፈልጋትን አጭርና ግልጽ ብቻ ተናገር ሳይነቅፍ። በልግስና ለሁሉ የሚሰጥ ማለት እግዚአብሔር ይሰጣል። እግዚአብሔር ሲሰጥ ቆንጥሮ አይደለም የሚሰጠው። እግዚአብሔር እየሰሰተ ለማንም አይሰጥም። ፍቅር ያንበሸበሻችሁ ሰዎች፣ ጤና ያንበሸበሻችሁ ሰዎች፣ የሰው መውደድ ያንበሸበሻችሁ ሰዎች፣ ልዩ ልዩ የጸጋ ስጦታ ያንበሸበሻችሁ ሰዎች፣ ታደለ ታደለሽ የምትባሉ ሰዎች እግዚአብሔርን ልታመሰግኑት ይገባል። የስጦታ ሁሉ ምንጭ እሱ ስለሆነ ነው። እና በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ከዛስ ለርሱም ይሰጣዋል። ነገር ግን በምንም ሳይጠራጠር
በእምነት ይለምን ይላል። ስለዚህ ጸሎትን ከሚከለክሉ ሁለት ነገሮች መካከል አንዱ ጥረጣር። ስለዚህ የመጀመሪያው የሚጠራጠር ሰው አይሞክረው። አንዳንድ ሰዎችን ታውቃላችሁ ለምንድን ነው ማትጸልዩት ስትሏቸው የሚያቀርቡላችሁ ልዩ ልዩ ምክንያት አለ። አንዱ ግን ቢዚነት ነው ማያጸልየን። እውነት አሰት ምን ቢዚ እንዳደረገን ግን እርስ በርሳችን በነጠያየቅ በእውነት በጣም በጣም ያስቃል። እዚሁስ ናሳም ይሰራል ስፔስ ሳይንስ ተመራማሪ አለ። ትልልቆቹ የዓለም ፕሬዝዳንቶች አሉ። አሁን ትራምፕ ዓለምን እየመራ በቀን 4 ሰዓት አነባለው አለ። ድሮኮ አይደለም እየም አሜሪካንን እየመራ 4 ሰዓት አነባለው አለ። ምን ልትል ነው አንተ? ምን እየመራህ ነው? ቲክቶክ፣ ፌስቡክ፣ ስራ በዛብህ? ስራ ሲበዛብህ የጸሎት ሰዓትን መጨመር ነው እንጂ አለብህ መቀነስ የለብህ። የህይወት ስርዓት ባንተ ሊደረግ ያለው ነገር የሚደረገው በመንፈሳዊ ጉልበት ነው፣ በአይምሮ አይደለም፣ በጥበብ አይደለም። ብዙ ሰዓት የጸለዩ ጥቂት የሰሩ ውጤታማ ናቸው። ብዙ የለፉ ብዙ የደከሙ ጥቂት ደግሞ ከእግዚአብሔር ጋር የሚነካኩ ሰዎች የዛኑ ያህል ውጤት አልባዎች ናቸው። እግዚአብሔር የሚፈልገው ብዙ ሰዓት ከእሱ ጋር እንድንሆን፣ ጥቂት ሰዓት ደግሞ ከራሳችንና ከሌላው ነገር ጋር እንድንሆን ነው። ለዚህ ነው ማርያም የማይቀሟትን በጎ ድል መርጣለች። ያ የማትቀማው በጎ ድል ከጌታ እግር ስር አለመጥፋት ነው። ሙሴን ሙሴ ያደረገው እግዚአብሔር ጋር መቆየቱ ነው። ቆይቶ ሲመጣ ሰውየው ሌላ እንደሚሆን ታውቃላችሁ። ሁለተኛው ጸሎትን የሚከለክል ነገር ቂም በቀል ወይንም ክፋት። ክፋት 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 ቂም። ችግሩ ምን መሰላችሁ? ቂመኛ ሰው ቂመኛ መሆኑን አያውቅም ወይንም አያምንም። ለዛ ነው ብዙ አደገኛ ሰዎች እኔ አሁን ለሰው ክፉ ነኝ ሲሉ የመራቸውንና የቀልዳቸውን ነው። አንዳንዶቹ የመራቸውን ነው ክፉ መሆናቸውን አያውቁ። አንዳንዶቹ ደግሞ እየቀለዱ ነው እየቀለዱ ነው። ስለዚህ ቂም በቀል ጸሎት ይከለክላል። ማቴዎስ 5:23 እንግዲህ መባህን በመሰዊያው ላይ ብታቀርብ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሰዋው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድም ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። በቃ ስለዚህ መባ ለምሳሌ የከንፈር ፍሬ እናቀርባለን ለእግዚአብሔር። በአዲስ ኪዳን መስዋዕት አድርገን እናቀርበው ለጌታ ሰውነታችንን ነው። ንጹህና ቅዱስ አድርገን እናቀርባለን። በቂም በቀል የተበከለ መስዋዕት ለእግዚአብሔር አይቀርብም። ከቂም ጋር ከበቀል ጋር የሚጸልዩ የሚያመልኩ መንፈሳዊ አገልግሎት የሚሰጡ ሰዎች ራሳቸውን እያጠፉ ነው፣ እየጎዱ ነው። ለዛ ነው ጌታ ኢየሱስ መባ ለማቅረብ ትፈልጋለህ ወይ? አሁን የምናቀርብለት መባ ምንድን ነው? ገንዘብ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ጉልበት ሊሆን ይችላል። ጊዜም እኮ ለእግዚአብሔር ይቀርባል። አሁን ይሄ ውድ ጊዜ ነው አይደለም? በቃ ለእግዚአብሔር ውድ ጊዜ። ሰርግ ነበረባችሁ ወይ ደግሞ የቤተሰብ የምሳ ግብዣ ነበረባችሁ ወይ አንድ የሆነ ምድራዊ ቀጠሮ ነበራችሁ? የለም የለም የለም። ይሄማ ለጌታ የለየሁት ቀን ነው ብላችሁ ገስግሳችሁ መጣችሁ። እግዚአብሔር ይሄን ይቆጥራል። ስለዚህ ከጊዜ ላይ ለእግዚአብሔር ይሰጣዋል ማለት ነው። እኛ እኮ ምናደርገው በትክክል ብናውቀው ለእግዚአብሔር የማናደርገው ነገር አይኖር። ጸሎት እንዴት ይቀርባል? እንዴት ነው መጸለይ ያለብን?
ከዚህ በፊት ወደ ማን ይጸልያል ብዬ በመግቢያው ላይ ጥቂት ሃይላይቶችን ነግሬያችኋል። ጸሎት የሚጸልየው ወደ እግዚአብሔር አብ ነው። ይህ ማለት ወደ ወልድ አይጸልይም ወደ መንፈስ ቅዱስ አይጸልይም እያልኳችሁ አይደለም። ወልድ መለኮት ነው፣ መንፈስ ቅዱስም መለኮት ነው፣ አንድ አምላክ ነው ምንለው ይጸልያል። ግን በሲዘን ውስጥ ወይንም በዲስፐንሴሽንን በለው አሁን የአብ ስራው ጸሎትን ሁሉ መስማት ነው። የፍጥረትን ሁሉ ጸሎት ወደሚሰማ ወደ አብን ጸልያለን። በነቢያት መጽሐፍም የተጻፈው ይሄ ነው። በአዲስ ኪዳንም ያለው ይሄ ነው። እኛ ክርስቲያኖች ወደ እግዚአብሔር ነው ምን ጸልየው፣ ግንሳ በመንፈስ ቅዱስ በጌታ በኢየሱስ ስም እንጸልያለን። ይሄን እየቆየው ነግራችኋለሁ። ስለዚህ ወደ እግዚአብሔር ነው ምን ጸልየው፣ እንዴት እንጸልይ ነው። አንድ ሰባት ነጥቦችን ለዛሬው ነግራችኋለሁ። አንደኛ በእምነት እንጸልይ። በእምነት እንጸልይ። በመንፈሳዊ ህይወት እምነት እጅግ እጅግ ወሳኝና አስፈላጊ የሆነ ነገር ነው። እምነት ሁለት አይነት ነው። ናቹራል እምነት የሚባል አለ። ይሄ ማንኛውም ሰው የሚያምነው አይነት እምነት ላንተም ይሰራል ለአህዛብም ይሰራል። ለምሳሌ ነገ ሰኞ 7 ሰዓት ላይ እዚህ ቦታ ላይ እንገናኝ የተባባሉ ሰዎች አሉ አይደል? ለነገ ቀጠሮ ያዙ ሰዎች አሉ፣ ወይንም ጠዋት ወይንም ማታ። እነዚህ ሰዎች ነገን ያመኑት በሃይማኖት ነው? ናቹራል ፌዝ ነው። አንተ የረገጥከውን መሬት አህዛቦችም እየረገጡ እኩል በአንድ አስፋልት ላይ ተመላልሰሃል። መሬቱ እንደማያሰጥ በመሬቱ ላይ እንደዚህ መመላለስ እንደሚገባ በናቹራል ፌዝ ሁሉም ሰው ያምናል እንጂ እንዲህ የነካ ይሄ መሬት ሊያሰጥመኝ ነው የሚል ሰው የለም። ናቹራል ፌዝ አለ። አሁን አንተ ያለ ናቹራል ፌዝ አይደለም። ዲቫይን ፌዝ፣ የእግዚአብሔር አይነት እምነት፣ የእግዚአብሔር አይነት እምነት። እምነት ሲጀመር ዘር ነው፣ የመንፈስ ፍሬ እኮ ነው አይደለም? ገላትያ ላይ እንደተጻፈው ተሰጥቷል። ከማ ከእምነት ምንጭ ከራሱ ከእግዚአብሔር ተሰጥቶ ነው። ሰይጣን ያምናል ያምናል አይደለም? ይንቀጠቀጥማል። እምነቱ ግን ወደ ተግባር መቀየር ስለማይችል ማመኑን ራሱ ልታረጋግጥ አትችልም። ወይንም ደግሞ እሱ የሚያምነው እምነት አለ፣ ኔጌቲቭ የሆነ እምነት። ሄጄ እንትናን እንዲህ አደርገዋለሁ፣ እነዚህን ሰዎች እንዲህ አረጋቸዋለሁ፣ እንዲሰራቸዋለሁ ብሎ ያን የሚያምን አለ። የእግዚአብሔር እምነት አዎንታዊ እምነት፣ የሚሰራ እምነት ነው። ይህንን አማኞች ተካፍለዋል አለ። በዘር መልክ አለ። ለዛ ነው ደቀ መዛሙርት እኮ እምነት ጨምርልን አሉት። እሱ ምን አላቸው? ካለ ያለው ይበቃል አለ። እምነት ብዙ ስለሆነ ትንሽ ስለሆነ አይደለም፣ በቃ እምነት በራሱ ሙሉ ነው። የሰናፊ ቅንጣትም የሚያክል እምነት ሙሉ ነው። የሆነ አሎሎም የሚያክል እምነት ሙሉ ነው። የሚያድገው የሚለወጠው በእምነትህ ምሰራው ስራ ገቢረ ተአምራቱ ነው እንጂ የሚለያየው እምነት ያው ነው። እምነት ያድጋል ወይ? አንተ ነህ ወደ እምነቱ የምታድገው። አይ እምነቱ አድጓል፣ እምነቱ ጨምሯል ሚል መጽሐፍ ቅዱሳዊ አስተሳሰብ አለ አለ? አንተ ነህ ወደ ተሰጠ እምነት የምታድገው። ስለዚህ የሰናፊች ቅንጣት ካለ በቂ ነው አለ። የሰናፊ ቅንጣት ነው ተራራን የሚያነሳፍፈው ባህሩን የሚከፍለው። የምትፈልገው ነገር እንደሚሆንልህ የሚያደርገው ውስጥህ ያለው እምነት ነው። ይኸውልህ በዲቫይን ፌዝ በመለኮታዊ እምነት አይደለም። ዝም ብሎ ሴኩላሩ ዓለም ላይ ያሉት ሰዎች ታያለህ፣ ይሄ ነገር ይሆናል አደርገዋለሁ ይላል። ይሆናል አይሆንም?
ይሆናል አይሆን እንዴት ሆነ ትላል አይደለም ናቹራል ፌዙ ራሱ አቀም አለው ኃይል አለው ይልኮኮ ነው ሰው በራሱ በዚህ በተፈጥሮ እምነት የተሞላ ነው ዓለማውያን እንኳን የማያምኑ ሰዎች አንዳንድ ጊዜ ከሚያምኑ ሰዎች የበለጠ እምነት አላቸው ለዚህ ጌታ ካለ ይበቃል አላቸው ማለት ነው ወገኖቼ የሰናፍጭ ቅንጣት የምታክል በውስጣችን አለች ያን የሰናፍጭ ቅንጣት የምታክለዋን እምነት እንድናበዛው እንድናሰፋው ታዘናል በምን እምነት ከመስማት ነው እምነት እንዴት ነው የሚፈጠረው? ስትሰማ ነው። የሆነ ኢቭል የሆነ ነገር ከሰማ ያን ነገር ደጋግመ ከሰማ ያ የኢቭል ስፕሪት ወይ ደግሞ የኢቭል ኖሌጅ ውስጥህ የሆነ እርሾ ይሰራል። ከዛ ውስጥህ የተከማቸው ነገር ምስል ይፈጥራል። ምስሎች ከአጋጣሚ ጋር እየተነካኩ የሆነ ነገር ይፈጥራል። ነገሩ ካንተ አይምሮ ነው የሚነሳው ምንም ነገር እኔ የሚገርመኝ ሰይጣን አለ ሰይጣን ይሄን ያደርጋል ብለው ሰዎች ያመኑትን ያህል ለምን እግዚአብሔርን ከንድ እንደሚጠራጠሩ አይደንቃችሁ አይገርማችሁ በጣም ለሰይጣን አሰራር ቀርብ ይሆንና አንዳንድ ሰው ለእግዚአብሔር አሰራር በጣም ይደክመዋል ይሄን ሰይጣን ይሰራል ይሄን ሰይጣን ያደርጋል ይላል ኦኬ ካንተ ጋርስ እግዚአብሔር መልአክ አለ? ትትለው? እጌታ መልአክ አለ። ስትወጣ ስትገባ ይጠብቃል? አዎ ንስስስስ ዓለምን በጦርነት ያመሰው ሰይጣን እንደሆነ አምኗል። ህዝብን የሚያባላው እንዲህ አይነት ነገር ሰይጣን እንደሆነ አምኗል። እሱን ግን የእግዚአብሔር መልአክ እንደሚጠብቀው ከሱ ጋር እንደሚወጣ እንደሚገባ ለማመን ቀስ ይያለ ነው ሰውየው የሚያወራው ስለዚህ አሁን ሺፍት እንድታደርጉ ቦታ እንድትቀይሩ ባውንታዊ እምነት እንድትሞሉ እነግራችኋለሁ ባጠገብህ ያለውን አመሰግናለሁ ትላለ እግዚአብሔር ይባርክ ትላለ ሁለተኛው ጸሎት እንዴት ይቀርባል በጌታ በኢየሱስ ክርስቶስ ስም ነው ጸሎት የሚቀርበው ዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይ እስካሁን በስሜ ምንም አልተቀበላችሁ ከዚህ በኋላ በስሜ ለምኑ አደርጋለሁ ይላል አሜን በስሜ በማን ስም እሺ ቆላሲስ 3 ቁጥር 16 እናንብብ ቆላሲስ 3 ቁጥር 16 የእግዚአብሔር ቃል በሙላት ይኖርባችሁ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ በመዝሙርና በዝማሬ በመንፈሳዊ ቀኔ በጸጋው በልባችሁ ለእግዚአብሔር ዘምሩ እግዚአብሔር አብን በርሱ ያመሰግናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉት ምንም ነገር ኦፕሬት የሚያደርግበት የተቀባ ስም ነው። ምንም ነገር ከፀሐይ በታች በዚህ ስም ነው ማንኛውም ነገር ፋንክሽን የሚያደርገው። አሜን። በኢየሱስ ስም ነው። ደብዳቤ ተጽፋለህ፣ ፖስታ ታሽጋለህ። ፖስታውን ስትዘጋው ማህተሙ የኢየሱስ ስም። በዚህ ማህተም ያለደውን የትኛውንም መልእክት ሰማይ ይቀበልም። አይቀበልም። ለዛ ነው በቃል በስራ የምታደርጉትን ሁሉ በማን ስም አድርጉት? በጌታ በኢየሱስ ስም አድርጉት። ይሄን ስምስ ማን ነው ሊጠራ የሚገባው? እንዲህ ስለተባለ ማንንም ቢጠራው ይሆናል? አይሆንም። ይህ ስም እንዲሰራላቸው የተቀቡ አሉ፣ የተዋጁ አሉ፣ የተመረጡ አሉ። ለነሱ ብቻ ነው ይሄ ኮድ የተሰጠው እንጂ ኢየሱስ ስለተባለ እንትናም ቢጠራው እንትን አይሆንም።
እንኳን ያላመኑት ያመኑት በዘለማደ የሚንቀሳቀሱ ሃይማኖተኞች በኢየሱስ ስም ብለውና አንድ ሰው በኢየሱስ ስም ብለው እኩል አይሰራም። የኢየሱስም ስም ስንጠራ በሙሉ እምነት ነው እንጂ እንንጠራው የሚያስፈልገው በተገታተረ ደም ስር በሚጮህ ምናን በዛ አይሆን። ቀስ ብለህም ጠራው ጮህም ጠራው የስሙ ኃይል ራሱ ላይ ባለው መጠን ነው የሚሰራ። አሜን። ቀስ ብለህ ስለጠራው ማይሰራ ይህን ስም በአፍህ ሳጠራውም በልብህ ጠርተ ጠብ ሲል ታይዋል። ውስጥ ጠርተ እዛ አካባቢ ስትገኝ ሲጠላው ታያል። ስሙ አካል ያካሉ ምትክ ነው። ሁለትም ሶስትም ሆናችሁ በዛ በተሰበሰቡ ስሜ በሚጠራበት በዚያ ወግኖች ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ያድናል። አሜን። በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው። አምነን ነው ስሙን ምንጠራው። የስሙ ጉልበት ደግሞ ይሰራል። የኢየሱስን ስም ካስቀመጥክበት አብ ያለ ልክ ከፍ ከፍ አርጎታል። አንተ ካስቀመጥክበት የማይሆን ስፍራ አንሳው። ሚሰራልህ ባከበርከው መጠን። ይህ አሻሮ መቆያ አይደለም፣ የተዋረደ ስም አይደለም፣ የከበረ ስም ነው። እና ለስሙ ሰሚት ማድረግ ስሰማው ራሱ ይህን ስም በኢየሱስ ስም ነው ጸሎት ተጠቅልሎ ወደ ላይ የሚሄደው። ስለዚህ ሰማይ የሚያውቀው በሱ ነው። ስለዚህ ሁሉም በጌታ በኢየሱስ ስም አደርጉት። ሶስተኛው በመንፈስ ቅዱስ መጸለይ። የይሁዳ መልእክት ይሁዳ አንድ ምዕራፍ ነው ያለው ቁጥር 20 ያዕቆብ ወንድም ይሁዳ ቁጥር 20 እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ። በምን እየጸለያችሁ? በመንፈስ ቅዱስ ይጸለያል። አሜን። ኢየሱስ እና ጸሎት የሰለቸው ሰው አለ። ጸሎት የታከተው ሰው አለ። ጸሎት የደከመው ሰው አለ። የጸሎት ፓተርኑን ያጣ ሰው አለ ወይ? በቃ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እንዴት እንደምትጸልዩ አታውቁም ማለት። እንዴት እንደምንጸልይ አናውቅም። መንፈስ ግን ድካማችንን ያግዛል። እንዴት እንደምንጸልይም ያስተምረናል ተብሏል። ስለዚህ እሱ በማይነገር መቃተት በእኛ ውስጥ ልመና፣ ጸሎት፣ ምልጃ የተለያዩ ነገሮች ያቀርባል። በጌታ ኢየሱስ ያመናችሁ የመንፈስ ቅዱስ መቅደስ ይሆናችሁ። እናንተ ድለኞች ናችሁ። አንዳንዶቻችሁ መጀመሪያ ቀን እንዴት እንደሚጸልይ አታውቁም። አሁን ግን የት እንዳጠናችሁ አታውቁም። ግን የሆነ የጸሎት ማዕበል በዙሪያችሁ ሲነሳ ታያላችሁ። ነገሩን ነገር የሚያደርገው መንፈስ ቅዱስ ነው። ብዙ ጊዜ ነግሬያቸዋለሁ። በየትኛውም ጉባኤ ላይ ብንገኝ፣ በየትኛውም አገልግሎት ላይ ብንገኝ ያን አገልግሎት አገልግሎት የሚያደርገው መንፈስ ቅዱስ ሕያው እሱ ከተገኘ በኋላ ዘማሪ ይውጣ ይሆናል፣ ሰባኪ ይውጣ ይሆናል፣ ነቢይ ይውጣ ይሆናል። እሱ ከቀደመ እሱ ከተገኘ የማይሆን ነገር የለም። ልክ በጸሎት ሕይወታችንም እንደዛ አለ። የሆነ ዊንድ አለ፣ የሆነ ንፋስ ወለበ ሲል ቀጥሎ ለሌላ ነገር እድል እንዳሰጥ የሆነ ነገር አለፈ። ቴሌቪዥን ከሆነ ድርግም በዛው ሰከንድ፣ ጫወታ ከሆነ ቆም፣ ከዛ ግባ እዛ ውስጥ። ይሄ ንፋስ በወደደበት ሰዓት ነው፣ በፈቀደው ሰዓት ነው። እዛ ውስጥ ገብተህ ተንዘፍዝፈህ ብትፈልግ አልቅሰህ፣ ብትፈልግ ጮህ፣ ብትፈልግ ተንከባለህ። በመንፈስ ቅዱስ ለምን ይመስልሃል? እናንተ እንደ ግብዞች በከንቱ አትድገሙ አለ።
የክርስትናን ጸሎት ከድግምት የሚለየው በመንፈስ ቅዱስ ስለሆነ ነው። አራተኛ እንደ ፈቃዱ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 አንድ ሰው ያወጣ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 በርሱ ዘንድ ያለን ድፍረት ይሄ ነው እንደ ፈቃዱ አንዳች ብንለምን ይሰማናል እንደምኑ እንደ ፈቃዱ እግዚአብሔር ፈቃድ ነው አይደለም በል ብዙ ጊዜ እንደዛ አንልም ወንዶች ከሆኑ በአይነ ፍቅር አንዲትን ሴት ከወደዱ ወደ እግዚአብሔር ይዘው የሚመጡት ጸሎት ጌታ ሆይ ፈቃድህ ነው አይደለም እቺን ልጅ በምንም አይነት መንገድ አቀጅ ውስጥ አስገባ ብሎ ይጸልያል እና ወንድም ሴትም እንደዛ ነው የሚጸልየው ጸልያችሁ አታውቁ እንዴ እኔ ጸልዬ አውቃለሁ ድሮ እናንተ አታውቁ በጣም ጨዋጨዋ ሰው ነው እዚህ ያለው እና ትጸልያለህ በኋላ ጸሎት ለምን እንዳልተመለሰ የሚገባ እግዚአብሔርንም አመሰግናለሁ ምትለው ትንሽ ቆይተ ነው አይ ጌታዬ ትላለህ እና ፈቃዱ ምንድን ነው? የመጀመሪያው ወንድ ሴትን ነው የሚያገባው አለቀ 50% ታውቋል ሴትም ወንድ ነው የምታገባው የእግዚአብሔር 50% ታውቋል ወንድ ምንን ነው የሚያገባው? ሴትን ሴትስ በቃ 50% ሴት እንደምታገባ ወንድ እንደምታገባ ታውቋል 50% አልታወቀ እና 50%ቱን እያጠጋጋ አምጣ የሚመች የምትመች ረዳት የምትሆነ የሚሆነ ከዛስ የማያምን ሰው የምታምን ሴት እንድታገባ ተፈቅዷል ወይ? ሁለት ነው መላመቱ አንደኛው የማታምን ሴት ቢያገባ አይታዋት በሱ ትቀደሳለችና የሚል ቃል አለ አይደለም ይሄ አስተምረ በኋላ ወደ ጌታ ኢየሱስ ተመጣለች ብለ በደም በመታውቀው ነገር ነው እንዲህ ብለ ገብተ እንደ ጫው መትሟሟበት ህይወት ከሆነ ደግሞ ሌላ የተጻፈላል ከማያምን ሰው ጋር በማይመች አካሄድ ምን አትበሉ ከማያምን ሰው ጋር ብቻም አይደለም ከሚያምን ሰው ጋርም በማያምን አካሄድ አትጠመዱ ከሚያምንም ሰው ጋር የማይመች አካሄድ መሄድ አለ አትጠመዱ ብሏል ስለዚህ የትኛው ነው የሚሻለው አንተ ስለወደድካት የእግዚአብሔር ፈቃድ ይመስላል ፈቃዱን በምን ታቃለህ ሁሉ ነገር በቃ ይስማማል ይሆን አጣራጣሪ አወዛጋቢ ነገር አታይ ሁሉ ነገር የተስተካከለ ይሆነ እንጂ የሆነ ነገሩን እጠራጠራለሁ ጀርባውን እንትን የሆነ የሚያጠራጥረኝ ነገር አለ እሱ በሂደት ይፈታል አረ በሂደም ይፈታ ነገር የለም ነገር ያለው አምስተኛ ባለመታከት መጸለይ ሉቃስ 11:5 ሉቃስ 18:1 የሉቃስ 18ን ብቻ እናያለ ሉቃስ 18:1 አንድ ምሳሌ ሳይታከቱ ስለመጸለይ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማይደፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች ወደ እርሱም እየመጣች ከባለ ጋራዬ ጋር ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፈር ይቺ መበለት ስለምታደክመኝ ሁል ጊዜም እየመጣች እንዳታታክተኝ እፈርድላታለሁ አለ። ጌታም አለ አመጸኛው ዳኛ ያለውን ስሙ እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸው ምን እላችኋለሁ ፈጥኖ ይፈርድላቸዋል። ሳይታክቱ መጸለይ አሁን ጸሎት ትጀምሩና ጸሎት በተፈጥሮ በባህሪው በመንፈስ ቅዱስና በጸጋ በቃል እስኪሆን ድረስ ይታከታል። በመንፈስ ቅዱስ በጸጋና በቃል ለምሳሌ ቃል የሌላቸው የጸሎት ቲሞይ ታገኛላችሁ።
እነዚህ የጸሎት ቲሞች የሰሙትን በድምጫ የሰሙትን እዛ ሲጸልይ ነበረው ነው የሚጸልዩት። ቃል ስለማያነቡ የእግዚአብሔርን ቃል አይመዙ። እንዲህ ተብሎ እንደተጻፈ ጌታ ሆይ ማለት አይችሉም። ለምን? ቃል አያጠኑማ። ከዛ የሰሙት ያልቃል። ከዛ ሁሌ ለጸሎት ሲሰበሰቡ አዲስ ቃል ይፈልጋሉ። አዲስ ቃል ከሌለ አይነቃቁም። አንድ እንግዳ ሰው ከመጣ አዲስ ቃል ከላከ ሻባሃዶፋ በመገለጥ ነው የምትንቀሳቀስ። የሆነ ቃል መጥቶ ነው የሚያነቃ። እውነት ነው፣ እግዚአብሔር ቃል ያንቀሳቀሳል። ጌታ ኢየሱስም ዲያብሎስን የረታው ቃል እየጠቀሰን ምጸልዩ ሰዎች እንደ ቃሉ ጸልዩ። ጥሩ ነው፣ መልካም ነው። ካልሆነ ግን ይታከታል ሰው። ለምንድን ነው የሚታከተው? አንደኛ የጸሎቱ መልስ ሲዘገይበት፣ ሁለተኛ የጠላት ይሄ ጫና ተግዳሮት ውጊያ ሲበዛበት፣ ሶስተኛ የማይጸልይ ሰው መንፈሳዊ የጤና መታወክ የገጠመው ሰው። ጻፉ፣ ይጠቅማል። ገጥሞኛል አልገጠመኝም ይሄ ችግር፣ ከዛ ነው ወደ ምርመራ የምትሄደው። ምልክቱን ነገርኩ አይደል? መንፈሳዊ የጤና ቀውስ ውስጥ ያለ ሰው የመጀመሪያ ምልክቱ አይጸልይም። ጸሎት ያስጠላዋል። ልክ ሲያም እህል እንደማይበላልህ ማለት ነው። በጤና ግን የሚጨረግደውን እህል የታመምክ ቀን ራስህ አድርገህ ታየዋል። አሁንም ጸሎት እንደዛ ነው የሚሆንብህ። መንፈሳዊ ህመም ውስጥ ስትገባ መጀመሪያ የሚያስጠላ ጸሎት። አምስት ባለመታከት ሳትታክቱ አንኳኩ። አንኳኩ ነው የሚለው ቃሉ ወይስ ገፋ አድርጋችሁ ግቡ ነው? ለምኑ አይደል? ለምኑ ይሰጣ። አማርኛው ነው ለምኑ የሚለው፣ እንግሊዘኛው አስክ ነው፣ ጠይቅ ነው። ልጅ ስለሆን ትጠይቃለህ እንጂ አትለምን። ልጅ ቤት ገብቶ እማዬ እማዬ እንጀራ አይልም። ምሳ አንዴ ነው የዘመኑ ልጆች እንደ አራ አይሉ። አንተ ነህ ሰዓት ጠብቀ የምታበላቸው። እግዚአብሔርን ትጠይቀዋለህ፣ ያደርግልሃል። ጠይቁ፣ ከዛ አንኳኩ፣ ይከፈ። ማንኳኳት አንዴ መምታት ነው፣ ደጋግመ መምታት። ጸለያችሁ ጸሎታችሁን የረሳችሁት ሰዎች የደከማችሁ አላችሁ፣ ይፈጸማል። የጣልከውን ጸሎት አንሳው፣ አንሳው፣ ይፈጸማል። አይ በቃ ይሄ ነገር አይሆንም ብለህ በር ይዘጋሃል፣ አንሳው። ደጋግመ አንኳኳ። ለምንድን ነው ደጋግመ እንድናንኳኳ የሚፈልገው? እግዚአብሔር አይሰማም? ጆሮ ነው የፈጠረ፣ ይሰማል። ለምን? ጡንቻ እንድናወጣ ነው። መንፈሳዊ ክንዳችን ጡንቻ እንዳያወጣ፣ የጸሎት አቅማችንን እንድናሳድገው እኛን እያለማመደን ስለሆነ ነው። አንድ ሰውዬ እንደዚህ ብሎ ጸለየ። ጌታ ሆይ ይህን ተራራ አንሳው አለ። የሐዋርያትን ትምህርት አጥንቶ ማለት ነው። ተራራው ይነሳ ጌታ ሆይ አለ። እግዚአብሔር ደግሞ ምን አለው? ጧት ጧት እየተነሳ ግፋው አለው። ጧት ጧት እየተነሳ ተራራውን ሲገፋው ተራራውን ወደ 6 ወር ጌታ ሆይ አለ። አሁን ጡንቻህን እየው አለው። ሳያውቀው ለካ እጁ አብጧል፣ እግሩ ፈርጥሟል። አሁን ተራራውን አትግፋ፣ አንተ ተራራው ላይ ውጣ አለው። ጡንቻ ከዳበረልህ ይሄን ፈቀቅ አድርገው አትልም፣ በላዩ ላይ ትሄዳል። ግርግዳ ጥሰ ታልፋል፣ በማይኬደው ትሄዳለህ። ስለዚህ እግዚአብሔር በጸሎት ውስጥ አቅም ነው የሚፈጥርልህ፣ ኃይል ነው የሚፈጥርልህ። በወንዝ ዳር የተተከለችውን ዛፍ አሰባት። በቃ አትደርቅም እኮ ያለ መድረቋ ሚስጥር የተተከለችበት ምንጭ ነው። ስለዚህ አንተ በተተከልክበት መቆየት ጥቅም ነው እንጂ ጉዳት የለው። ትንሽ ጠጥተ እንድትሄድ ስለማይፈልግ እዛው ይተክልሃል። አንድን ጸሎት እየጸለክ ረጅም ሰዓት ልትቆይ ትችላለህ። እግዚአብሔር በስራ ላይ ነው። አንተ ያልተሰማ ነው የሚመስልህ እንዴ? የኃይል ምንጭ ማን ነው? እሱ ነው። ከኃይል ምንጭ ጋር ከደስታ ጋር አንድ ቀን አይደለም፣ አንድ ሳምንት፣ አንድ ዓመት አይደል፣ ዘላለም ብትኖርስ? በመሰረቱ የጥያቄ ሁሉ መልስ ራሱ ነው። ራሱን ካገኘው ጥያቄ ባይመለስስ? ንገረኝ እስኪ፣ ባይመለስስ? ይኸውላችሁ እኛ ልጆች ስለሆነ ነው እግዚአብሔርን እስክናገኘው እንጂ፣ እግዚአብሔርን ካገኘ ነው ጥያቄ ሁሉ ከአእምሮ ውስጥ ነው የሚጠፋው። እግዚአብሔርን አግኝተ ምንድን ነው የምትለው? ኮንዶሚኒየም ግዛልኝ ነው? አይመጥ ነውም፣ ትተወዋል።
መኪና ገዛልኝ ነው አይመጥነውም ትተዋል ስታው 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 መጨረሻ ላይ አንተ እና እሱ ብቻ ነው የምትገናኙ አትታክት ግን ጠይቅ እኔ በመኖርበት ቤት አንድ ቀን ከምሽቱ 5 ሰዓት አካባቢ በርባይን ኳኳ ካፌ አለ ዝናብ አለ ረጅም ሰዓት ሲሆን ከማነብበት ተነሳውነ በመስኮት ሳይ አንዲት ልጅ ወደዛኛው ግቢ ታንኳኳለች በጣም በድንጋይ ይዛ ነው በታንኳኳው ዝናብ ላይ የዘነበ እንደርገ ምሽት ነው 5 ሰዓት ተቁጫለም ዋላ አካባቢው ግቢው ደሞ ትልቅ ስለሆነ ሰዎች አይኖሩበትም ዘበኛ ነው ጣባቂ ከቤቱ ጀርባ ይኖራል እሱን ለመጥራት በተለው በተለው ረጅም ሰዓትም ቆሜ ሳያት ሳያት ረጅም ሰዓት ወሰደ በኋላ ድንጋይ ወደ ጣራው ላይ ወርወር ጀመረች አሁን ስለዚህ ልጅ አሰብ አማራጭ ያላት ለምን ትታት አማራጭ የለም አንተ እኮ ጸሎት ታከተይ ምትለው ይብቃይ ምትለው አማራጭ አለ ሌላ እስኪ ነገሩን ምትፈታበት አማራጭ አለ ወይ እስኪ ነገረኝ አባቴ አለ አማራጭ ከሌለ በቃ ዝም ብለህ ማንኳኳስ ነው ሽካልኩብ ጌታዬ በቃ ምንም አማራጭ የለኝማ ሰዓት ታከተ ጸልይ ጭራሻ ላይ ጣራ ላይ ስትወረውር ድንጋይ ዘበኛው ቤት ላረፈ መጥቶ ከፍቶላ ገባች አንድ ትምርት ያስኩ በቃ ሳይታክቱ እንዲጸልዩ አስተማራቸዋል በአንድ ከተማ ላይ እግዚአብሔርን የማይፈራ ሰውን የማያፈር አንድ ንጉስ ነበረ አንዲት መበለት ፍረድልኝ ያለይ ተመጣለች አለ ከዛ ሰውየው ምን አለ እግዚአብሔርን ባልፈራ ሰውንም ባላፈር እንዳጨቀጨቀኝ ግን ልገላገላት ብሎ ፈረደላት ይላል ለምሳ ይሄ ዳኛ ማን ይመስላችኋል? እግዚአብሔርን የማይፈራው ሰውን የማያፈረው ዳኛ ማን ነው? ሉቃስ 18 ላይ ያለው አሁን ያነበባችሁት ማን ይመስላችኋል? ሀ? ዛሬ አንድ ዕውቀት ልስጥ። ስጋ ነው። ስጋ እግዚአብሔርን አይፈራ ሰውን የማያፈር ያቺ መጨቀጨቀው በሰይጣን ቀጽ የተጠራችው መበለት ማን ናት? ነፍስ ነፍስ ስጋን ሼፕ ማድረግ ትፈልጋለች ነፍስ ኖሌጅ ፋካሊቲ ነው እውቀት ፈቃድ ስሜት ያላት እሷ ስጋ እንዲሆን እንድፈል ስጋ ደግሞ ቶሎ አይታዘዝም ታውቃላችሁ አይደል ሀ አይታዘዝም አንተንሽ ቦርጭ ያወጣን ምናን ጧት ለመሮጥ ፈልግ በፊት እንኳን ቀሳቀስ ነበር ይሄ ቤት ሲሰራ አቋረጥኩና አወፈርኩ በቃ ነገ ጧት ተነስቼ ሮጣለሁ ስል አጠሮ በያስኩበት ቀን ሚመጣው እንቅልፍ መጥቶ ማያቅ ይሄው አመጸኛ ዳኛ ይታል አልፈርድ ብሎኝ ዝብለተያ አይላ እዛቆ በቀይ ቀብሪ ዳሃር ሄጫት ነጋዴ አስመስሎ ከተማውስ ማለት ነው እዛ ሷ ተጨቃጨቃለህ ደሞ እረፍት እኮ አይሰጥም ተስተካከል ጤና ውፍረት ምን ይላል ከዛ ስትጨቀጭቀው ከጭቅጭቋ ለማስወገድ ፈረደላት ይላል ይሄ እግዚአብሔር የማይፈራ ሰውን የማያፍር ሁነቱም ሰውን የማያፍር አፍሩ ስጋ ነው እሺ ምንም እግዚአብሔርን ባይፈራ ሰውን ባያፍር ስለ ጭቅጭቋ ፈረደላት ይሄን እንዴ ማድረግ ከቻለ የሰማይ አባታችሁስ አለ አሳለምናችሁት እ እባብ ይሰጣችኋል ዳቦ ለምንከው ድንጋይ ሰጣል ታዲያ እንዴት አባባ ይሄን ያደርጋል አያደርግ ስድስተኛ ከምስጋና ጋር ጸልዩ ፊልጵስዩስ 4 ቁጥር 6 ከምስጋና ጋር ብዙ ምስጋና አብዙ እንደገባ እግዚአብሔር ወይ ብለ ወደ ጭቅጭቃ ትግባ በቃ ተጠበብ ተደነቅ አድናቆት ከሐሳብ ነው የሚመጣው ከምን ይመጣል አድናቆት ስታስብ ነው የምታደንቀው ማያስቡ ሰዎች አደንቁ ማሰብ ስትጀምር ዋው ትላለህ መሬቱ ሰማዩ አየሩ ወንዙ ትላለህ ከዚህስ ምስጋና ታፈልቃለህ ስምህ ይባረክ ትላለህ እንዴት አርገ ሰራኸኝ ግሩምና ድንቆኝ ተፈጠረያለሁ አመሰግናለሁ እና በምስጋና አብን ስትባርከው ይሄ ነጃሳ ሸቃባ አካባቢ ይለቃል እነሱ የሚፈልጉት እንድታጎረመርም ነው በለቅሶ የተሞላ የጸሎት ህብረት ነው የሚፈልጉ በምስጋና በምስጋና እንዴ ምታመሰግነው ሞልቶልህ ነው አይደለም
በምስጋና ዘውድ ስለተከለልክ ለምስጋና ስለተፈጠርክ ሃሌሉያ። አባቴ አንተ ያለህን አልኩ ከዚህ በፊት ነገርኩ። እስኪ የሆነ የሆነ ቀን ጉብኝት አድርጉ። እስቲ የካቲት ሆስፒታል ሂዱ፣ ቤተ ዛታ ሂዱ፣ ቁራን በሳ ሂዱ። ኧረ አባቴ በሰላም ነው ያለው ትላል። አንተ እኮ እንዳንተ ዝም ብሎ ተራምደው አሁን አንቺ ቅባት የለኝም ሽቶ የለኝም እጭ ምግብ የለኝም ነው የምትዩ። በባዶ ውሃ ታጥቤ በወጣውልህ የምትይበት ነገር አለ። እስቲ ያን ደግሞ ለማየት ሞክሩ። በየሳምንቱ 3-4 ዳያሊሲስ የሚያደርጉ ሰዎች ገንዘቡን አስቡት። በዚህ ተቀዶ ምግብ ይገባ በዚህ በኩል። ኧረ በጌታ በኢየሱስ ስም የጥጋብ ነው። አንዳንዶቻችን የጥጋብ ነው። እንዲህ ሆኖ ተነስተው በሄድ ይሻላል ብሎ ደብዳቤ ይጽፋል። አራባ ስሜ ይባረክ። ግሩምና ድንቆንን ተፈጥረናል። ስሜ ይባረክ። በመድሪቷ ላይ ሮጥባታለህ። ውሃውን እንጠጣዋለን፣ አየሩን እንስበዋለን፣ ፀሐዩን እንሞቀዋለን። ስሜ ይባረክ። ስሜ ይባረክ። ስታመሰግን የምስጋና ኃይል ነው የሚመጣው። ጤና ደብል፣ ኢኮኖሚ ደብል፣ ሰላምህ ደብል፣ የፍቅር ህይወትህ ደብል እንዲሆን ትፈልጋለህ? የምስጋና በተን ተጫን። አመሰግንሃለሁ። ህፃናቱን በፊት ደርደረ ልጆች የወረድከው ባርከሃለሁ። ስለዚህ ስለተባረከው ትውልድ በልጆች ውስጥ ደግሞ ትልልቅ ራእይ ነው ማየት ያለብህ። እያያቸው ሃሌሉያ በል። ሀገር የሚመሩ ነገስታት እያየ በእነሱ ውስጥ ቤተ ክርስቲያንን የሚመግቡ መጋቢዎች እያየ ለትውልድ የሚተርፉ እያየ። ምስጋና ከአድናቆት ነው እንጂ የሚመጣው መደዳውን ልጆችን አይተ እነዚህ ሚላል ድሮ አሁን እንኳን አልሰሙ የድሮ ሰዎች እንደዛ ያያሉ ነው። ተደተረን በረንዳቸው ላይ እንቀመጣለን። እኛው ልጆች ናቸው ታምቾች ናቸው ይያሉ ማለት ያን አምልጠን ነው የወጣነው። ስሙ ይባረክ። ያን አምልጠህ የወጣነ ማለት ስለዚህ አንተ ባርክ፣ አመስግን። ስሙ ይባረክ። ለጸሎት ህብረት ስትገናኙ ጌታ ይባረክ ካንቺ ጋር እንደው እግዚአብሔር እድሉን ስለሰጠኝ እኔ በጣም እባረካለሁ ባንቺ በል ከሱ ጋርም ከዛም ይሄ ነው ምስጋና ማለት፣ ይሄ ነው ህይወት። አንዳንድ ሰው ለጸሎት ሲሰው ለጸሎት ይሁን ለቀብር የተሰበሰቡ እንደሆነ ግራ ይገባል። አይተ መውጣት ነው እዛ እንዳጸልይ። ቀብር ነው የተሰበሰቡት። በምስጋና ነው፣ በኃይል ነው፣ በክብር ነው። ኢየሱስ አመሰግናለሁ አመሰግናለሁ እያለ አይደል ወደ መስቀል ሄደው። በቃ ምስጋና ህይወትህ ነው፣ ህይወትህ ነው። አመስግኝ እህቴ፣ አመስግኝ አቅ አመስግኝ። ሳቅሽ ካንቺ ጋር አለ፣ ሳቅ ካንተ ጋር አለ። የመጨረሻው ሰባተኛው ያለ ግብዝነት እንጸልይ። ለቀ ያለ ግብዝነት አንዴ ልድገምላችሁ ሰባቱን። ሰባት በእምነት በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ እንደ ፈቃዱ ባለመታከት ከምስጋና ጋር። ሰባተኛው ያለ ግብዝነት ማቴዎስ 6:5 ስትጸልዩ ስትጾሙ እንደ ግብዞች ምን አትበሉ አጣውሉጉ። ግብዞች ያላቸው ምኖችን ነው? እነዛ ፈሪሳውያኑ ሰዱቃውያኑ። ግብዝነት ምንድን ነው? ሂፖክራሲ ምንድን ነው? ግብዝ የሆነ ሰው ግብዝ የሆነን ሰው ልንገረ አስመሳይ ማለት ቲያትረኛ። አሁን ይመጣና ጀነራል ሆኖ ይሰራል ቲያትሩ። ሰላምታ ሰጥቶ አሰግዶ ከመድረክ ጀርባ ሄዶ ልብሱን ይቀይርና ደግሞ ገበሬ መስሎ ሞፈርና ቀንበር ይዞ የተበጫጨቀ ልብስ ለብሶ ይመጣል። ግብዝነት ተከልክሏል። አሜን። ምን ማለት ነው? ይጸልያሉ እንዲባሉ ብቻ የሚጸልዩ ሰዎች አሉ። እና ደሞዛችሁን ተቀብላችኋል፣ ለሰው ነው የጸለያችሁት። ያም ሰው አውቋል የጸሎት ሰው እንደሆናችሁ። ሰው የጸሎት ሰው ነው ብሎ አውቆላችሁ፣ እግዚአብሔር ግን የማያውቃችሁ ሰዎች ተመለሱ። እግዚአብሔር በጸሎት ህይወት የማያውቃችሁ አንተ የጸሎት ሰው ነው ያልከው፣ እንዴት አይነት የጸሎት ሰው ናት ያልካት
እግዚአብሔር ግን አላውቃትም እቺን ሴት ብሏል። ይሄን ሰው አላውቀው። ያ ምንድነው? ግብዝነት። ግብዝነት ይጸልያሉ ለማለት ተለልቅ የጸሎት መጻፍ ይዘ በማዳበሪያ ይዘው መሄዱ ሰዎች አቃለው ነው። ኢዛቤት የጸሎት መጻፍ በማዳበሪያ ሞልቶ ይዞ ሄዶ ከጠዋቱ 12 ሰዓት እስከ ቀኑ 7 ሰዓት ዋርካ ተደግፎ ቢደገ ከዛ ጸልዮ ሲጨርስ በማዳበሪያ ሞልቶ ወደ ቤት ይመለስ። እኛስ ግብዛቱን ምንድነው የምትፈልገው? እ? ምንድነው የምትፈልገው? በቀጥታ ባጭሩ ንገረው። እግዚአብሔር ፊት ቋንቋ አታወፍር። ሃሌሉያ አባባት አመሰግናለሁ። እግዚአብሔር ፊት አይደል እንደሱ አትበል። ከሰው ጋር ስትሆን ጥሩ ነው። ይሄ የጴንጤ ስለሆነ ደስ ይላል። ስምጥም ጥሩ እንደዛ። ግን እዛ እንደዛ አይደለም። ከሱ ጋር አባቴ አመሰግናለሁ፣ ረቦኛል አብላኝ። አሜን። ዞር ስትል እንደ ኤልያስ በመሶብ እንጀራ በጸዋ ውሃ። በቃ አጭር ነው ሰማይ የሚፈልገው። አሁን መንግስት መስሪያ ቤት ስራ ለመቀጠር ሄዶ አንዳንዱ ሰው በጣም ያሰቀይ ውዱን ጊዜም ይበላል። ኢንተርቪው ሲደረግ የተጠየቀውን ትቶ ማይጠየቀው፣ ማመልከቻ ሲጻፍ አንድ አይነት የማመልከቻ ፎርም ነበር ድሮ። እንዲህ ሰባራ ወንበር ላይ ተቀመጡ ጸሐፊዎች አሉ። ምንድን ነው የምትፈልገው ለእንትን? እሺ ግማሹ ኦልሬዲ አለ። ሁሉም ሰው ከዛ ነው የሚወስድ። ደብዳቤ ድሮ ጽፋችሁ አታውቁም? እንደ ሰማይ ርቀት፣ እንደ ባህር ጥልቀት፣ እንደ ምናም መጥ ሁላችንም እሷን ሸምድደን የሆነ የፍቅር ደብዳቤ ስንጽፍ እሷን ከዛ ልብ ከዛ በጦር የተወጋ ምናን አርገ ትልቃለ ማለት ነው። ሰኔ ምናን አካይ ሰኔ 30 ከመድረሱ በፊት ማለት እንደሱ ታረጋለ ማለት ነው። እና ይሄ የተሸመደደና የተጠና ጸሎት በአፊት አይቀርም። ስለዚህ ለእግዚአብሔር ስትነግረው የምትፈልገው ነገር ነገረው። እነ ይው ከሰዎች ጋር ስትጸልይ እንጂ ወይ ደግሞ የውጊያ ጸሎት የሚባል አለ። የምልጃ ጸሎት አለ ታውቃላችሁ። የምስጋና አለ፣ የውጊያ አለ። ለእግዚአብሔር ስትጸልይ እንዲህ ተብሎ እንደተጻፈ አትለው። ለእግዚአብሔር መጻፍ ተጠቅሳል። ለጠቢብ እንኳን አይጠቀስም። እሺ ንጉስ ፊት ሄደ አፈን አታውለበልብ። ስንት አማካሪዎች ያሉትን በስንት መንገድ አልፎ የመጣውን ሰው ያንተ አንድ የሰፈር ተረት ልንነግረው ነው እንዴ? ለእግዚአብሔር ጥቅስ አይጠቀስ። ጥቅስ የምትጠቅሰው በጉባኤ ስትጸልይ ወንድሞች ለማነሳሳት እህቶች ለማነሳሳት ምናምን ነው የሚሆነው። እና ግብዝ አለመሆን የምትፈልጉት ጫማ ከሆነ ጌታ ሆይ ሰማይን በከዋክብት ምድርን በአረንጓዴ ሳር ሸፈንካቸው፣ ኤሊን ድንጋይ ያለበስካት ምና አይባልም ለእግዚአብሔር። ኤሊን ድንጋይ ሲያለብስ አንተን አማክሮ ነው እንዴ? ራሱ የሰራውን ተነግረዋል አይባልም። ስለዚህ ለእግዚአብሔር በምስጋና ጸሎታችሁን አስታውቁ። አትጨነቁ በአንዳች ነገር። ስሙ ይባረክ። እና ጸሎት አስተምረን አሉት። ጌታ ኢየሱስም እንዲያላችሁ ጸልዩ አላችሁ። ትንሽ ቀረላችሁ፣ የሆነ ነገር ተረፈላችሁ። ስሙ ይባረክ። እንግዲህ ከተረፈላችሁ ከዚህ በኋላ አሁን የመጀመሪያ ንስሐ የሚባል ነገር እናደርጋለን። ንስሐ ምንድነው? ያለፈውን ምዕራፍ ተዘጋና እንደገና በአዲስ ኃይል እንድትነሳና የጋለው መሰዊያህን እንድታግለው እንደ ትላንትናው የጸሎት ሰው እንድትሆን ከእግዚአብሔር ጋር ውለ እንድታደር ከእግዚአብሔር ጋር እንድትቆይ ባዶነት፣ ፍርሃት፣ ጭንቀት ከህይወት እንዲወገድ። እነዚህ ሁሉ ያለ መጸለይ ጦሶች ናቸው፣ ጣጣ ስለሆኑ እጸልያለሁ ትላለህ። እጸልያለሁ ከአባት ጋር ነው ኮሚኒኬት የምታደርገው፣ ከአባት ጋር ነው የምትገናኘው፣ የአባትህን እጅ ነው ይዘ የምትራመደው። በሁሉ በሁሉ እያመሰገንክ ትጸልያለህ። ጥቂት አይኖቻችሁ ጨፍኑ፣ ሁለት ደቂቃ እንጸልይ።